ሀገራዊ ለውጡን ተከትሎ በአዲስ አበባ የመጡ በርካታ ትሩፋቶች አሁን ስሟንና ክብሯን የሚያሳዩ ገጾቿ ናቸው። እዚያም እዚህም የተለኮሱ የልማት ችቦች ተቀጣጥለዋል። የብርሃንና የተስፋ ከተማ አድርጓታል። ህዝቦቿን አሳትፋ ባጭር ጊዜ ውስጥ እምርታዊ ለውጦችን አስመዝግባለች። የመዲናዋ እቅድ መሰረት ያደረገው የኗሪውን ጥያቄ ማዕከል ያደረገና በተለይም ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ታሳቢ ያደረጉ አያሌ ፕሮጀክቶች በዚች በከተማችን አዲስ አበባ ታቅደው ተተግብረው ተዘርተው አፍርተዋል። ወይዘሮ አሰለፈች መርቄ ተወልዳ ያደገችው በእንጦጦ አካባቢ ነው። ከልጅነት እስከ ዕውቀት ድህነትን ጠንቅቃ ታውቃለች። በልጅነት እናቷን ለማገዝ በጉለሌ ጫካዎች እንጨት እየለቀመች ኑሮን ገፍታለች። ዛሬም የሶስት ልጆች እናት ሆና እንጨት ተሸክማ ኑሮዋን ትመራለች። ትላንት የእናቷ ጣ ዛሬ ከሷ አልፎ ወደ ልጆቿ እንዳይሻገር ትሰጋለች። ጠዋት ለሊት ከእናታችን ጋር ለሊት እንመጣለን። ከዛን ጫካ ውስጥ ስንደርስ ቀና ትልና ሰማዩን አይታ በዞዞ በረሃ ዞ ሀታ ዞ ማታ ዞ ሹቻ ዞ ቢታ ዞ ትላለች። ያ ማለት ምን ማለት ነው? አንተ ሰማይ ምድርን የፈጠርክ አምላኬ ሆይ እኔ የመጣሁት ከፍቶኝ ርቦኝ ነው። ማታ አራት በልቼ ለጠዋት ለቁርስ ለምሳ የለኝም። ክፉ አስቤ አይደለም። እዚህ ውስጥ የምትኖሩት አውሬ ጫካ ውስጥ ያላችሁ እናንተን አልነካም፣ አትንኩኝ። ለልጆች የሚሆነውን ስጠኝ፣ ለምሳም የሆነውን አሁን ከዚህ የምለቅመውን ወርጄ ደግሞ የሚገዛኝን ገበያውን አዘጋጅልኝ፣ ሰላም አውለኝ ትልና ማሰሪያችንን መሬት እናወርድና ለቀማ እንጀምራለን። የእናቴ ድል ለእኔ፣ የእኔ ደግሞ ወረደ ወደ ልጄ። ስወጣ አዝየው እሄዳለሁ። ስለቅም ደግሞ ጫካ ውስጥ በጨርቅ ጥቅልል ላረግና ከአይኔ እይታ ባራቀ መንገድ አንድ ቦታ አስቀምጠውና እኔ እንጨት መልቀም እጀምራለሁ። እንጨቴን ለቅሜ ስጨርስ አስርና በጀርባዬ እንጨቱን እሸከማለሁ፣ ልጄን ትከሻዬ ላይ ያረጋለሁ ማለት ነው። ሌላ አማራጭ ስራ ለምን አልተጠቀምሽም ብትይ ከነ ልጄ የሚቀጥረኝ ሰው የለም። እንደ ወይዘሮ አሰለፈች ሁሉ በርካታ እናቶች በእንጦጦ አቀበትና ብርድ ተፈትነው ከጅብ ጋር ተጋፍተው ቅጠል ጠርገው ቅጠል ሸጠው የልጆቻቸውን ሕይወት ለማቅናት የኑሮን ዳገት በጀርባቸው ተሸክመው ቀንን ይገፋሉ። አራት ልጆች እናት ነኝ። 11 ሰዓት ነው የምንወጣው። 11 ሰዓት ወጥቼ ጫካ እጄ ለቅሜ ተመልሼ እዛ ቀጨኔ ነበረ የምሸጠው። ቀጨኔ ነው የምሸጠው። ተመልሼ መጥቼ ልጆቻችን የሸጠው ገንዘብ ጋር ትንሽ መርጌ ሰርቼ አበልቼን አሳድረ ነገ ደግሞ ወጥቼ ነው የሚሄደው። በዝናብም ቢሆን በፀሐይም ቢሆን ልፋቱ ብዙ ነው፣ ድክማት ነው። ሀያ ዓመት ነው በቃ በጥቅሉ ማለት ነው የሰራሁት። ጥራጌ ካላገኘን ጉራጅ እንፈልጋለን። ጫካ ለጫካ የተራሮጠ ሰውም ካገኘሽ ጅቡም ካኘ ሁሉም ነገር አልፈሽ በጸባዩ ሰውም ካ ሳንቲም ፈልገውም ከሆነ ሳንቲም ሰጥተሽ ያን ሁሉ ነው መስዋዕት ከፍለሽ የምትሄጂው። ከዛም በኋላ ተሸክመሽው ደግሞ ያው መሄድ ነው። ዳገት ነው፣ ከባድ ነው። ዝናብ ከሆነ በረዶ አለ። ፀሐው ደግሞ ያው ላብሽን ጠብ አድርገሽ ነው ይዘሽ የምትሆን። ዳገት አለ፣ ቁልቁለት አለ። አሁን ወደቅኩ አሁን ተነሳ እያልሽ ነው የምትሄጂው። ቁርስ፣ ምሳ፣ አራታችን ከሽካ ነው። ቢለሰልስ ጎመንና ሚጥሚጥ አለበት። እንጀራ ማለት ለኛ በጣም ብርቅ ነገር ነው። ጋጠመ እሸጣለኝ። አንዳንዴም ብስል በጭራሽ ሶስት አራት ቀን የሚያድር ጊዜም አለ። የአሁኑ ጊዜ ያው 50 ብር እንሸጣለን። ለቅመን ለቅመን ከጨረስን በኋላ ለሁለት እየረገጥን በእግራችን ማለት ነው ሰውነታችንን እያሳረፍንበት ሙሽሽ እንድትል። እንዲህ ተከምሮ ከሆነ መንገድ ላይ አያስኬደንም። ባህር ዛፉ ስንሄድ እንጂ ነው የሆነ የተወሰነ ሜዳ እስከምናገኝ ከጫካው ስንሄድ አንድ ተሸክመን በጎን ነው የምንወጣ። ማሰሪያው ማንገቻው እንደዚህ ነው የምናነግተው። ስንወርቅ ሸክሙ ላያችን ነው አብሮ የሚደፋ። ክረምት በሆነ ጊዜ በተለይ ያንን የተደፋች ሴት ጥለሽ መሄድ አትችል።
እንዳትጥዩ አንቺ እኔ እንዳታነሺ ድጋሚ ሌላ አንቺ ላንቺ ፈልጋ ከነሻክም ዋጎንብሳ እኔ ነው የምታነሳኝ አማራጭ የለም መጨረሻ ላይ ለሁለት ለሶስት ሊያነሱ ይሞከራሉ አይነሳ ሻክም ወንጠላው ከእንደገና እኔን ሲያነሱ እሽከ ታይ ሻክሙ ከላይ ተጥኖኛል ከመሬት ተቀብሎኛል እየተጋግጥ ዋይ ዋይ ማንም ይደርስልኝ ከሰማይ ከምድር ይደርስ በዛው በዝናቡ አታጥፎ መልሰን ጠለን ብንሄድ ነገም ይበላ የለም ለሆር ናትች ሁሉ ጠግበም ላንበላ በቆሎ ነው ብንሸል እንጀራ ብርቅ ነው ያለ ከመልሰን መልሰን አልሸከምም ሞት ለእኔ ብሏል ፒያሳ ምን አለ ሞቼ በማርፍ እንደዚህ ከመሆን ስላቸው ተይታሉ እናትሽ ይኸው እነዚህን ሁሉ ልጆች በዚህ ያሳደገች አይደል ነገ ደግሞ ቀን አለ በምንድን ነው ቀን ወይ ትምህርቱን አልተማርኩ ትምህርት እምቢ ብለኛል ነገ እቀጥላለሁ አለ መቀጠልበት አጋጣሚ ሂሩት አልኳት አቤት ለቄራ መንገድ ያለፈ ለእኛ መቼ ነው የሚያልፈው ግን ለእኛ መቼ ነው ቀን ወጣ ያ ጭቃ እኮ ጸዳ ከእኛ ትከሻት መቼ ነው ይሄ እንጨት የሚወርደው ስላት አንድ ቀን እግዚአብሔር የፈቀደ ቀን ነዋ ታዷለች ሄደ በዛ የአንድ ቀን እኔ በእድሜ ስንት አመት ተሸከምኩ አታውቂ 10 አመት ተመልሼ አሁንም 15 አመት እድሜ ስንት ነው ላት አዲስ አበባ ይታዩ የነበሩ ስር የሰደዱ የድህነት ችግሮች ባጭርና በረጅም ጊዜ ለመፍታት ከለውጡ ማግስት ጀምሮ የታቀዱና የተተገበሩ ፕሮጀክቶች የህዝብን ማህበራዊና ኢኮኖሚያዊ ጫና ለመፍታት መሰረት ያደረጉ ናቸው። ከዚህ ቀደም እዚሁ አዲስ አበባ የኖር እነዚህ እናቶች ላለፉት 20 30 40 50 አመታት እንጨት ሲሸከሙ ነበር። ማንም ሰው አጀንዳ አርጎ የነሱን ጉዳይ ይሁነኝ ብሎ አልተወያየበትም ቦታ ያዘጋጀን ነው እነዚህ እናቶች ይደራጁና ከእንጨት ለቀማ ወጥተው ለዚላሉ ሬስቶራንቶች ካፌዎች ወተት ማቅረብ በማለፍ ዳቦ ማቅረብ እንጀራ ማቅረብ ግብአት የሚሆኑ ጉዳዮች እንዲያቀርቡ ይደረጋል በአንድ ስፍራ ላይ በተስተካከለ የሥራ ቦታ ገቢያቸውን እንዲያሳድጉ ህይወታቸውን እንዲያሻሽሉ እንጨት ከመሸከም እንዲገላገሉ ማድረግ የሚያስችል ፕሮጀክት እየሰራን እንገኛለን። የነሱ ህይወት እንቀይራለን፣ አካባቢውን እንቀይራለን፣ ስራ እንፈጥራለን። እነዚህ ጋሞናቶች ታውቂያ ነው የምናገረው ይሄ አልባሳት አከ ተሸክመን አንድ ሄደን ልጆቻችን ያጠባ ልጆቹን አስተኝተን ሄደን ነው እቺ አልባሳት ለበሰን ግን ይሄ የማንም አባት ምለው ብዬ ስንታሬ እግዚአብሔር አጋጠመኝ አልተማራ ጽዳት አይገባም አልተማራ ስራ አይዙም ስትል አንድ ነገር አሁን አከ ተሸክመን እንጨት መስጠት አልወጣም እናቶች እዚህ አካባቢ ወገባችሁ እስከሚጎብጥ እንጨት አትሸከሙም አትሸከሙ እንጦጦ ላይ የተፈጠረው እድል ለእናንተ ነው እሱ ብቻውን ሁሉንም ይሄንን ጫና ያለበትን የእናቶች ችግር ስላልቀረፈ አሁን ደግሞ ዘመናዊ የወተት ላሞች ለእናቶች ብለን አንድ ኤንጂኦ ጋራ እዚህ ሁለሌ ላይ ሰፋ ባለ ሁኔታ ለመስራት አቅደን የቦታ ልየታ ተደርጓል። የህብረተሰቡን ተጠቃሚነት ለማረጋገጥ ስንሄድ መለኪያችን ፍትሃዊነት ነው። ደህነት ጫን ያለበት አካባቢ አይተን አንድ የእንጀራ ፋብሪካ እናቶች በቀላሉ የሚሰሩት ለሚኩራ ክፍለ ከተማ ላይ ጀመርነው አለ ቀጥሎ ምናስፋፋው ጉለሌ ክፍለ ከተማ ላይ ይሆናል። አካባቢ ዛሬ ሰፋ ያለ ወደ 6 ሄክታር መሬት ለይተን ቤት ብቻ ሳይሆን ዛጋ ያስጀመርነው የእንጀራ መጋገሪያ ፋብሪካ ነው። የእንጀራ መጋገሪያ ፋብሪካ ለእናቶች በቀላሉ ሰርተው መለወጥ የሚችሉበት ስራ ስለሆነ ነው የመረጥነው። በ2017
በከተማዋ ከጊዜ ወደ ጊዜ ያሉ ሁለንተናዊ ለውጦች የኗሪውን ማህበራዊና ኢኮኖሚያዊ ችግሮች እንዲፈቱ በማድረግና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ፍትሃዊ ተጠቃሚ እንዲሆኑ ታሳቢ ካደረጉ በርካታ ፕሮጀክቶች አንዱ የጉልለሌ እንጀራ ማዕከል ነው። ይሄ እንግዲህ አጠቃላይ የተቀናጀ ልማት የተሰራበት የህዝባችንን የኑሮ ጫና ለማቃለል የሚያስችል ሌላኛው ስራችን ነው። ሌላኛው ተጨማሪ እሴት የጨመርንበት እና ልማቱም ተሰርቶ ተጠናቆ አሁን ለአገልግሎት የበቃበት ማዕከል ነው። የምንገኘው ጉለሌ ነው። ጉለሌ እንጦጦ አካባቢ ብዙ እንጨት በመልቀም የሚተዳደሩ እናቶች የሚገኙበት፣ አቅመ ደካሞች የሚገኙበት፣ ደሃ ወይም ደግሞ ዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ የከተማችን ነዋሪዎች የሚኖሩበት አካባቢ ነው። አጠቃላይ የተቀናጀ ልማት ነው። የተቀናጀ ልማት የምንልበት ምክንያት ወደ 200 አባውራዎችን ማስተናገድ የሚችል የመኖሪያ ቤት የተሰራበት፣ ሁለተኛው የእንጀራ ፋብሪካ የተገነባበት፣ የወተት ምርትን ለማቅረብ የሚያስችል የወተት ምርት ማቅረቢያ ተጨማሪ ስራ የሰራንበት ነው። እዚህ አካባቢ ወደ አዲስ አበባ ለመሄድ የሚሆን ወደ ሱሉልታ ለመሄድ የሚቸገሩ መንገድ ያልነበራቸው ነዋሪዎች ከዋና ዋና መንገዶች ጋር የሚያገናኝ 2.5 ኪሎ ሜትር መንገድ የተገነባበት ነው። የተቀናጀ ልማት ነው የተሰራው። የህዝባችንን የኑሮ ጫና ለመቀነስ የሚያስችሉ እንደዚህ አይነት ስራዎችን መስራት አንዴ ተሰርቶ የሚቆም ጉዳይ ሳይሆን ቀጣይነት ባለው መልክ እንደ አካባቢው ችግር እንደ ሁኔታው እያየን አቅማችን በፈቀደ መንገድ በመንግስት ብቻ ሳይሆን የተለያዩ ባለሀብቶችንም በማስተባበር እየሰራን ነው የምንገኘው። የማያቋርጥ ስራ ሆኗል ማለት ነው። ዘላቂ የሆነ የገቢ ምንጭን ለማስገኘት የኑሮ ጫናውንም ለማቃለል የሚያስችሉ ስራዎች በዚህ መንገድ እየተሰሩ ናቸው። በተለይ እንጀራ ፋብሪካን በመናየበት ሰዓት ለሚኩራ ላይ ሰርተን ለእናቶች በመናቀርብበት ወቅት በርካታ እናቶች እኛም አካባቢ የሚል ጥያቄ ያቀርባዋል። ቅድሚያ የሰጠነው እዚህ ጉለሌ እንጦጦ አካባቢ እንጨት በመልቀም ልጆቻቸውን የሚያስተምሩ እናቶች ናቸው። ፕሮጀክቱ በዋናነት እንጨት በመልቀም ኑሯቸውን የሚገፉና ዝቅተኛ ገቢ ያላቸውን ዜጎች ታሳቢ አድርጎ የተቀረጸ ነው። በ2045 ካሬ ላይ ያረፈ የእንጀራ ፋብሪካ፣ በ16215 ካሬ ላይ ያረፈ የከብቶች እርባታ፣ እንዲሁም በ14625 ካሬ ላይ ያረፈ ባለ 5 ብሎክ የጋራ መኖሪያ ህንጻዎችን ያካተተ ነው። ከዚህ በፊት ክቡር ጠቅላይ ሚኒስትራችን የእንጦጦን ፓርክን በገነቡበት ወቅት በርካታ እናቶች እንጦጦ ውስጥ የስራ እድል እንዲያገኙ ተደርገዋል። ግን በቂ አይደለም፣ ሌሎች ቀጥለዋል ማለት ነው። በርካታ ያሉ ዝቅተኛ ኢኮኖሚ ደረጃ ላይ የሚገኙ ማህበረሰቦች ስላሉን ሌሎች ደግሞ እሱን አይተው እዚህ ገደል ውስጥ እየሄዱ እንጨት የሚለቅሙ እናቶች፣ እድሜያቸው ሁሉ የገፋ ወጣት ሴቶች፣ የተለያዩ ችግር የሚደርስባቸው እዚህ ውስጥ እንዳሉ ተመልክተን ከነሱ ጋር ተነጋግረን አይዟችሁ ብለን ሰርተናል። ግቢው በጣም ነው የሚያምረው። እጅግ በጣም ውብ በሆነ ሁኔታ የተሰራ ነው። የእናቶችን ጫና የሚያቃልል ነው። የመኖሪያ ቤት አቅርቦትን የሚጨምር ነው። ወጣቶች ደግሞ ሰርተው መለወጥ እንዲችሉ ልጆቻቸው ቤተሰብ ላይ ጫና ከሚፈጥሩ የተወሰነ ወጣቶችን መያዝ የሚችል የከተማችንንም የወተት አቅርቦት የሌማት ትሩፋት ስራችንን ውጤታማ ሊያደርግ የሚችል የወተት ላሞች ለነሱም ጥሩ ሼድ
ከተማችን ባለሀብቶች አማካኝነት አቀናይተን ሰርተናል። እንግዲህ ይሄ ለዚህ ነው የተቀናጀ ልማት ነው እዚህ ጋር የምንለው። እዚህ ጋር ወተት ይቀርባል፣ እዚህ ጋር እንጀራ ፋብሪካ አለ፣ መኖሪያ ቤት አለ፣ የህፃናት ማቆያ አለ። የተቀናጀ ልማት ነው እና ሌሎች አካባቢዎች ላይም እንደዚህ አይነት ነገሮችን እየሰራን ካስፋፋን በእርግጥ የኑሮ ጫናን ሊያቃልሉ የሚችሉ ተጨባጭ የሆኑ ስራዎች የሰው ህይወት ላይ የሰው ኑሮ ላይ ተጨባጭ ለውጥ ሊያመጡ የሚችሉ ስራዎች እየተሰሩ ለውጥ ሊመጣ እንደሚችል አለማንሳት አይቻልም ማለት ነው። ከሰራን እንለወጣለን የሚል ነው። እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? እነኚህን እናቶች እውነቱን ለመናገር እንዲህ ከቤት ወጥተው በጋራ ሆነው ተደራጅተው እንዲህ አይነት ፈገግ ያለ ፊት ላቸው ላይ ተስፋን በፊታቸው ላይ ማንበብ እጅግ በጣም ደስ ያሰኛል። ይሄ ራሱ ፊታቸው ቤት ከመዋል ወጥተው ገቢ ወደ ማግኘት ጫካ ውስጥ እየሮጡ ከተለያዩ አውሬዎች ጋራና በማይመች መንገድ ውስጥ እሾክ እየወጋቸው እየወደቁ እየተነሱ የሚንገላቱ እናቶች ጭምር ያሉበት ስለሆነ ተስፋቸው ፊታቸው ላይ ለምልሞ እንዲህ ለስራ ዝግጁ ሆነው ወደ ስራ ገብተው እንደማየት የሚያስደስት ነገር የለምና እናቶች እንኳን ደስ ያላችሁ። ይሄ የእንጀራ ፋብሪካ ወደ 500 ምጣዶችን የመያዝ አቅም አለው። አሁን ወደ 450 ምጣዶች ተገጥመዋል። እናቶችን በተመሳሳይ ሁኔታ ዝግጁ ሆነው በኮኦፕሬቲቭ ተደራጅተው ሰልጥነው ራሳቸውን መቻል በሚችሉበት ደረጃ ወደ ስራ ገብተዋል። አጠቃላይ እዚህ የተቀናጀ ልማት የምንለው የእንጀራ ፋብሪካውን ብቻ ሳይሆን የወተቱንም አካባቢው ላይ እየተሰራ ያለውንም ስራ ጨምረን ስናይ በአንድ ጊዜ ብቻ ቀጥታ ከአንድ ሺህ ሰው በላይ የስራ እድል መፍጠር ችሏል ማለት ነው። ከዛ ውስጥ አብዛኛዎቹ እዚህ የምታዋቸው እናቶች ናቸው። ወተት ምርት ላይ ደግሞ ወጣቶችም ጭምሩ ወንዶቹም ሴቶችም ተሳትፈዋል። እንግዲህ እንደምታዩ ረጅም ሰዓት ሲሰሩ ስለሚውሉ እዚህ ግቢው የሚሰለች እንዳይሆን እንዲስባቸው ለማድረግ አረንጓዴ ልማት ስራም ተሰርቷል። የከተማ ግብርና አለ፣ እዚህ ላይ እነሱ ናቸው የሚሳተፉት። ለሚውሉ እናቶች ጭምር ግብአት መሆን እንዲችል ቤት ሲሄዱ በርካታ ጫናዎች አሉባቸው፣ ልጆች አሉ፣ ቤተሰብ አለ። ለዛ ጭምር አንዳንድ ግብአቶችን ማግኘት እንዲችሉ ታስቦ የተሰራ ነው። እናቶች ናቸው፣ ልጆች አሏቸው፣ ህጻናት አሏቸው እና ረጅም ሰዓት ከህጻናት ተለይተው ሲቆዩ አንደኛ የሚይዝላቸው ሰው ይቸገራሉ። ስለዚህ ጫናቸውን ለማቃለል ስራ እድል መፍጠር ብቻ ሳይሆን እዚህም የህጻናት ማቆያ እንዲዘጋጅላቸው አድርገናል። የህጻናት ማቆያችን እንግዲህ ይሄን ይመስላል። ያምራል። እንዴት ነሽ? ሰላም ነሽ? ደህና ነሽ? እናቱ እዚህ ናቸው? እዚህ እየሰሩ ነው? እንግዲህ ተመልከቱ፣ እንደዚህ አይነት ጫናን ተሸክመው የሚኖሩ ልጆቻቸውን የሚያስተምሩ እናቶች አሉ። የነሱን ጫና ማቃለል በጣም ደስ ይላል። ስራዎቻችን ሁሉ ለማቀናጀት ትልቅ ጥረት አድርገናል። እዚህ ጋር የከተማ ግብርና እናቶች እዛ ጋ እንጀራ መጋገር ብቻ ሳይሆን ግብአት ማግኘት አለባቸው። እንደዚህ አይነት ስራዎችን መስራት እንዲችሉ የሚማሩበትም ግብአትም የሚያገኙበትም ስፍራ ነው። የእንጀራ ሼዶቹ ሁለት ትልልቅ ናቸው። እዚህ ጋ ልብስ የሚቀይሩበት፣ ሻወር የሚወስዱበት፣ አረፍ የሚሉበት ብሎክ አላቸው። ቀጥሎ የምናገኘው ደግሞ ወፍጮ አለ፣ መጋዘን አለ። ይህንንም ጭምር በደንብ ያካተተ እንዲሆን ተደርጎ ነው የተሰራው። አሳይ ይሄ ለእኛ ነው ሁሉ። ኧረ ደስ ብሎኛል፣ በጣም ነው ደስ ብለው እናቶች። ኧረ ደስ
ደስ ብሎኛል። አራ ደስ ይበላቸው። እንዲሁም ደስ ብሎኛል። አሳይ ደስ ብሎዋል፣ ደስ ብሎዋል። የኔ ልጆች አሳይ ይሄ ድንቅ ነው፣ ታምር ነው። እኔ እንደዚህ አይነት አይቼ አላውቅም። ከጫካ ነው የሚዞረው። ጥዋት የሌሊት 11 ሰዓት ወጥቼ ከመሸ በጨለማ ነው የሚገባው ልጆቼ ጋር። በቃ ይሄ እንደዚህ አይነት አይቼ አላውቅም። ግን እግዚአብሔር ሰጠው ጊዜ አመሰግናለሁ። ሌላ ምንም ቃላቶች ያጥራሉ። ህልም ነው የሚመስለኝ። በቴሌቪዥን መስኮት አይቼ እንደማልፈው ህልም ሆኖ እንደዛ የሚያልፍ ነበር የሚመስለኝ። ዛሬ ግን ከህልም አልፎ ቃል በተግባር ተብሎ የተጻፈው መሬት ወርዶ እኔ እዛ ቦታ ላይ ተቀምጬ ልጄን አስቀምጬ የእኔ መስሪያ ቤት የልጄ ማቆያ ሆኖ ሳገኘው ደስታዬን ይሄ ነው ብዬ አልልሽም። ዛሬ ላይ ብቻ ሳይሆን ነገን ነው የማይበት። ዛሬ የእኔ ቤት ነው፣ የልጄ ማረፊያ ቤት ነው፣ የእኔ እንጀራ መጋገሪያ ነው። ጋግሬ ለሰው ልተርፍ ነው፣ ለሌሎች እናቶች፣ ለሌሎች ህብረተሰቦች ከእኔ የተረፈ እንጀራ ይሸጥ ነው። ከእኔም ከልጆቼ ማለት የተርፌ ለአገር ነገ ለብዙዎች ተምሳሌት ምሳሌ ልሆን ነው። ግን ትናንትና ይሄ ህልም ነበር። እኔ መጀመሪያ ላይ ሲመጣ ማለት ነው እንደዚህ አይነት ነገር ተሰርተዋል። ኧረ እኔ አላምንም። ደግሞ እኛ ከዚህ ከእንጨት ሸክማ ወጥተን እውነት እንደዚህ ውስጥ ነገር እንገባለን ብዬ ነበር ያሰብኩት። ልክ ስንመጣ በቃ ማመን አቃተኝ። እውነቴ ነው። አሁን ግን ያው አመንኩኝ። በጣም እኔ ቃላት ያጥረኛል። እውነቴ ነው። በጣም እኔ የምናገረው ነገር እኔ እንጃ ይሄ ነው ብዬ አልገልጽም። ውስጣችን ነው በቃ የተደሰተ ያለው። እግዚአብሔር ይመስገን። አሁንም ደግሞ ዳር እንደርሳለን። ኧረ እኔ ባልበላውም ጠግብ ያለሁ። እኔ እውነቴ ነው። እንጀራ እኔ ባይቼ ሰው ባለበት ከጓደኞቼ ከተመሳሳይ ሰዎቼ ጋር እዚህ ጋር ውዬ ገብቼ ወደ ቤቴ ነገ አገኛለሁ፣ ነገ እለወጣለሁ፣ ነገ ያልፍልኛል፣ ልጆቼ ብዙ ጥሩ ነገር ላይ ያደርሳቸዋለሁ ብዬ ይሄን እድል በመምጣት በጣም ደስ ብሎኛል። በቃ ስራ አለኝ ብዬ ነው የምወጣው። አሁን ግን እግዚአብሔር ይመስገን ይሄ ነገር በመፈጠሩና ይሄ ነገር በመደረጉ እንዴት ብዬ ማመስገን እንትን እንደምል ቃላት ያጥረኛል። እና አሁን ብዙ ለውጥ አለን ብዬ አስባለሁ። በዚህ ነገር ውስጥ ደግሞ ጠንክረን ከሰራን ጎበዝ ሆነን ከሰራን የማንለወጥ አይደለንም። የተሻለ ለውጥ እናመጣለን። እንዳው እንደዚህ ሰርተን እኛ ደግሞ ነገ ከኪሳችን ገንዘብ አሁን ባይኖርም ከኪሳችን የምናወጣው ገንዘብ ለቤታችን ተጠቅመን ሽጠን ነጋዴ ሆነን ጎመን ከኛ የሚገዛ ሰዎች ሲገዙ እኛ ነጋዴ ይባላል፣ ስም ያለን ስራ አገኘው። እንግዲህ ይሄኛው ግቢ አጠቃላይ አምስቱም ብሎኮች የሚይዙት ከእንጀራ ስራ ጋር የተያያዘውን ብቻ ነው። ቀጥሎ ያለው ይሄ እዚህ ጋር የምታዩት አምስት ህንፃዎች 200 ቤቶቹን የሚይዙ ናቸው። የመኖሪያ ቤት አቅርቦት ላይ የራሳቸውን የሆነ ተጨማሪ እሴት አቅም የሚፈጥሩ ሆነው ነው የተገነቡት። ተጨማሪ ለመገንባትም እዚሁ ቦታ አዘጋጅተናል። የሚቀጥል ልማት ነው ማለት ነው። አሁን ደግሞ የገባንበት ግቢ የከብቶች እርባታው ያለበት ወይም ደግሞ የወተት ምርት ማምረቻ ቦታው ነው። እሱም እንዲቀናጅ ነው የተደረገው። ይሄ የከብቶች መኖ ነው። እዚህ ውስጥ የሚሰሩ ሰዎች ደግሞ ሻወር የሚወስዱበት፣ ንጽህናቸውን የሚጠብቁበት ማዕከል አለው። የወተት ማስቀመጫ ማጠራቀሚያ ስፍራ አለው። ግቢውን ከከተማ ግብርና ጋራ ለማቀናጀት ጥረት እያደረግን ነው። የሚበሉ የከተማ ግብርና ጎመን፣ ሰላጣ የመሳሰሉት እንዳለ ሆኖ የከብቶች መኖንም እዚህ ውስጥ በማካተት እንድንሰራ ነው አቅደን አጠቃላይ ስራው እየተተገበረ ያለው። በአብዛኛው የመንግስት በጀት ቀድበን በከፊል ደግሞ ባለሀብቶችን በማቀናጀት ነው የሰራ ነው። እንጀራ ፋብሪካውን በርካታ ባለሀብቶች ተሳትፈውበታል። የመኖሪያ ቤቱን ደግሞ በከተማችን በጀት መድበን የሰራ ነው ነው እንዲህ እያቀናጀን ነው ያሉትን የከተማ ህዝብ የኑሮ ጫና ማቃለል ስራ ውጤታማ እያደረግን ያለ ነው። እንደምን ናቸው? ሰላም ነው? ስራ ጥሩ ነው? ላሞቹ ወለዱ አሉ። እውነት ነው? እንግዲህ እዚህ ጋር ወደ 48 ላሞች አሉ።
ጥሩ የወተት ላሞች ናቸው ተመርጠው ነው የተገዙት። ሞልጆቹን አደራይተን መኖ የሚያስፈልጋቸውን ለስራ መጀመር የሚያስፈልጋቸውን ተጨማሪ ወጪዎቻቸውን እንድራሳቸውን እንዲችሉ አድርገን ወደ ስራ ገብተዋል። እነሱ የተወሰነ ሰርተው ገበያ ገንተው ትንሽ ህይወታቸው ሲለወጥ ሌሎች ወጣቶች ደግሞ ተደራጅተው የሚገቡበት ነው የሚሆነው። አሁን እንግዲህ ወደ ቤቶቹ ገብተን የተወሰኑትን ማየት እንችላለን። እንደምናየው ኮሪደራቸው በጣም ጽድት ያለ ሁሉም ነገር በሚገባ የተሟላላቸው ነው። መሬቱ ጥሩ ሴራሚክ ነው የተደረገው። በጥሩ ሁኔታ ተገንብተዋል። ጥራት ያለው ግንባታ እንደሆነ በክትትላችንም ወቅት አይተነዋል። ባለ አንድ መኝታ አላቸው፣ ባለ ሁለት መኝታ አሉ። ስቱዲዮ የሆኑ ክፍሎች አሉን። እኛው መኝታ ቤት፣ ማብሰያው፣ መጸዳጃው ለሰው ልጅ በዘመነ አኗኗር ለመኖር በቂ የሆነ ግብአትም የተሟላላቸው ደግሞ ክፍሎቹም በቂ ናቸው የሚባሉ ናቸው። እዚህ አካባቢ አየሩ ራሱ በጣም መንፈስን የሚያድስ ነው። ንጹህ ነው አየሩ፣ በጣም ደስ ይላል። ነፋሻማ አካባቢ ነው። የአረንጓዴ ልማት አካባቢ ውብ እንዲሆን ተደርጎ ነው የተሰራው። እንዲህ አይነት ስራዎችን አስቀድመን የምንሰራው መኖሪያ ቤቶቻችን አካባቢ እንደዚህ ንጹህ መሆን አለባቸው። የከተማው ስታንዳርድ ይሄ ነው። አካባቢን በንጽህና መያዝ፣ አረንጓዴ ማድረግ፣ ውብ ማድረግ እያንዳንዱ የከተማችን ነዋሪዎች ሊሰሩት የሚገባ ስራ ነው። የወይዘሮ አሰለፈች መርጌን ታሪክ የቀየረ፣ የድህነት አዙሪትን የሰበረ፣ የእነማማን እንባ ያበሰ፣ የእናቶች ወደር የለሽ ደስታና ተስፋ የታየበት ነው የጉለሌ የተቀናጀ የልማት ማዕከል። የኔ ጓደኞች የዚህ ሰው መሰባሰባ ያገኘው ይህን ቦታ ሰርታ አንድ አመት ውስጥ በጣም ደስ ብሎኝ ይህንን ሰርታ ይሄ ግቢ ይህንን አሁኑ ሁሉ ነገር አዘጋጅታ የጠበቀችዋ ከንቲባ ክቡር ከንቲባ አዳነች አቤቤ አሁኑን እድሜ ዘላለም ትብላ እንጀራ እድሜ ዘላለም ትብላ። እኔ በጣም ነው ደስ ብሎኛል። ደስ ብሎኝ ነው የምናገረው። ጾሲንጎ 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 አዳነች አቤቤ ጾሲንጎ ነው የተደረገው። ተመልሶ በአንድ አመት ውስጥ ሲፈጸም ያየሁት በከንቲባችን ኑ ነገ ይሄ የረገጣችሁት ቦታ የእናንተ መሰረት ነው፣ እናንተ ናችሁ የጣላችሁት ባለችው መሰረት ስለፈጸመችው እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ያው ክብርት ከንቲባችን ይሄንን ነገር አስበው ለእናቶች ቅጠል ተሸክመው መከራቸውን አይተው ልጆቻቸውን ላሳደጉ ብለው አስበው ይሄንን ነገር ላደረጉልን በጣም ከፍ ያለ ምስጋና አቀርባለሁ። እና አሁን እንግዲህ ወደዚህ በመምጣቴና ይሄንን ስራ በእንትን በማለቴ በጣም ደስተኛ ነኝ። ወጣን ከጓዳ እንጨቱም ቀረ። አሁንማ ብትን ብለን ራሳችን ጠብቀን እንጀራችን ጋግረን ቀይረን ያው ሰውንም እንቀይራለን ብለን እናስባለን። ስራ ይዳሉ በስተርጅና ስራ አገኘው። አረ እኔ እንደውም ተመስገን እድሜ ገና ባሆናና ይሄን ሁሉም ባየው ለካ እንዲህ አይነት አሉ። ይሄን ሳይ በጣም ትልቅ ተስፋ አለኝ፣ ትልቅ ተስፋ አለኝ። ከዚህ ወደ መጀመሪያ ጨለማ አላየም ብዬ አስባለሁ። ከዚህ ወደ ጨለማ አይጠብቅም ወጥቻለሁ አንዴ ብዬ ነው የማስበው። ከምንም በላይ የምደሰተው እኔ ብቻ ሳይሆን በእኔ ዙሪያ ብዙ ህፃናት፣ ብዙ እናቶች የተገባላቸው ቃል በተግባር መሬት ወርዶ ሳየው፣ ከዛም መሀል አንዷን የተጠቃሚ ሆኜ ሳየው በጣም ከምልሽ በላይ ደስተኛ ነው። ዛሬ ላይ ሆኜ ነገ ይታየኛል፣ ነገ የሚታየኝ የልጆቼ ህይወት። እዚህ ፕሮጀክት ላይ እንዳየነው የተቀናጀ ልማት ነው የተሰራው። መኖሪያ ቤት አለው፣ የእንጀራ ፋብሪካ አለው፣ የወተት ምርት አለው፣ ምገባ አለው፣ የልጆች ማቆያ ዴኬር አለው። ለአካባቢው ማህበረሰብ 2.5 ኪሎ ሜትር የሚሆን መንገድ ከዚሁ ፕሮጀክት ጋር አያይዘን ገንብተናል። ይሄ ሁሉ የህዝባችንን የኑሮ ጫና ለማቃለል ነው። ቀጥሎ መልፋት ነው፣ መሮጥ ነው፣ መስራት ነው፣ መለወጥ ነው። ስንለወጥ ደግሞ ገበያ አግኝተን እኛ ብቻ የሚለው መቆም አለበት።
ሌሎች የሚጠባበቁ እናቶች አሉ፣ ሌሎች የሚጠባበቁ ወጣቶች አሉ። ሰርተው ተለውጠው የራሳቸውን ስራ ፈጥረው ደግሞ ከዚህ ውስጥ ባገኙት ገቢ ይቀጥላሉ። ሌሎች አዳዲሶች ደግሞ ይገቡበታል ወደዚህ ማዕከል ማለት ነው። ይህንን ፕሮጀክቶች እናቶች፣ ወጣቶች ያገኛችሁ የእናንተ ነው። እንኳን ደስ ያላችሁ። ተንከባከቡት፣ ስሩበት። ለሌሎች ደግሞ በሩን ሰፋ አድርጋችሁ ክፈቱላለሁ። እጅግ አድርጌ አመሰግናለሁ።